ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የዝኩኒ ዳቦ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የዝኩኒውን ዳቦ ለማዘጋጀት የሚያስፈልገን 2 ኩባያ የዳቦ ዱቄት 2 ኩባያ ተፈቅፍቆ የተዘጋጀ ዝኩኒ 1 ኩባያ ስኳር ማንኛውንም ስኳር አይነት መጠቀም እንችላለን ነጩንም ብራውኑንም ያገኘነው ግማሽ ኩባያ ዘይት 3 እንቁላል 1 የሾርባ ማንኪያ የቀረፋ ዱቄት 1 የሾርባ ማንኪያ ቤኪንግ ፓውደር ግማሽ የሻይ ማንኪያ የቅርንፉድ ዱቄት ሩብ የሻይ ማንኪያ ነትሜግ እንዲሁም ሩብ የሻይ ማንኪያ ጨው ናቸው ዱቄቱ ላይ ያዘጋጀነውን ጨውና ቅመሞቹን አድርገን ሙሉ ለሙሉ እስኪዳረስ ድረስ እናዋህደዋለን አሁን ደግሞ ዘይቱን እንቁላሉንና ስኳሩን በጎርጓዳ ሳህን እናደርግና በደንብ እናዋህዳቸዋለን ወደ ሊጥነት እስኪቀየሩ ድረስ ስኳሩ እንቁላሉና ዘይቱ እንደዚህ በደንብ ከተዋሃደልን በኋላ ዱቄቱን እናስገባና አብረን እናቦከዋለን የምንጋግርበትን እቃ ቂቤ ወይም ዘይት እንቀባዋለን እንዳይዝብን ኦቨናችንን 180 ወይም 350 አድርገን ከ30 እስከ 35 ደቂቃ ባለው ውስጥ እናበስለዋለን በ35 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል ዳቦን ከመቁረሳችን በፊት ለ1 ሰዓት ወይም ለ2 ሰዓት ያህል ማቀዝቀዝ አለብን እንደምትመለከቱት የውስጠኛው ክፍል ራሱ ቆንጆ ሆኖ በስሏል ፍርፍር ብሎ የሚጣፍጥ ዳቦ ነው
ይሄን ይመስላል ምርጥ የዝኩኒ ዳቦ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።